ሰላም ጤና ስጥልኝ የህይወት ቴሌቪዥን ተመልካቾቻችን። ባለፉት ሁለት ተከታታይ ጊዜያት ስለ ጌታ ኢየሱስ ክርስቶስ በጣም አስደናቂ የሆነ ዋስትናዎች ስናይ ነበር። ርዕሳችን በጽኑ መሃል ላይ ታተመ ዋስትና ያለው ኪዳን በሚል ነው። የጌታን ኢየሱስ ክርስቶስን ዋስነትና ዋስትናነት የሚያስረዱ መሰረታዊ የሆኑ ሀሳቦችን በነዛ ሁለት ክፍሎች በተከታታይ ስናይ ነበር። በዛው ክፍል ዋስትና እና ዋስ ምን ማለት እንደሆነ እና የጌታ ኢየሱስ ደግሞ ብልጫ ያለው የላቀ ወይም የተሻለ ዋስትናና ዋስ ነው ስንል ምን ማለታችን እንደሆነም እሱን ለማየት ሞክረናል። በዛም ባየናቸው ክፍሎች ውስጥ ጌታ ኢየሱስ ክርስቶስ የሰጠን ፍቅር ዋስትናችን ነው ብለናል። ኢየሱስ ደሙን ሰጥቶናል። ይህም ከአቤል ደም የላቀውን የሚናገር ዋስትናችን እንደሆነ አይተናል። እንዲሁም ደግሞ ኢየሱስ በሞተ ጊዜ ተናዞልናል። በዚህ በኑዛዜ ውስጥ ደግሞ አስገራሚ የርስት ተስፋዎች አሉ። በዚህ ምድር ከሚሆነው ያለፈ ዘላለማዊ ርስትን የምንቀበልበት ዋስትና አግኝተናል። እንዲሁም ደግሞ ኢየሱስ ስሙ ብቻውን ዋስትናችንና ዋሳችን እንደሆነ አይተናል። በስሙ መለመን፣ በስሙ የዘላለምን ህይወት ማግኘት፣ በስሙ ደግሞ በምድር ላይ በምንኖርበት ጊዜ የተለያዩ ተግዳሮቶችን ማለፍ እንደምንችል አይተናል። በተለይም በሐዋርያ ሥራ ምዕራፍ 4 ላይ ከ3 ጀምሮ የተገለጠው ሰው ታሪክ የኢየሱስን ስም ሁለንተናዊ አገልግሎት እንድንረዳ ያደርገናል። ከዚህም በኋላ ደግሞ ያየነው ኢየሱስ ምሎልናል፣ እግዚአብሔር በኢየሱስ ምሎልናል፣ የመሐላው ቃል ለእኛ ዋስትናችን ነው ብለናል። ይህንንም ደግሞ በተለይ አዲሱን ኪዳን ከቀድሞ አባቶች ተስፋ ጋር በጽኑ የሚያያይዝ መሐላም እንዳለን ይህን ለማየት ሞክረናል። መነሻ ጥቅሳችን ባለፉት ሳምንታት የሚያደረግ ነው ዕብራውያን 7 ከቁጥር 21 እስከ 22 ነው። እነርሱ ያለ መሐላ ካህናት ሆነዋል። እርሱ ግን ጌታ አንተ እንደ መልከጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረ ጊዜ ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኖናል። መሐላው ነው ይሄንን የሚሻለውን ኪዳን ያመጣልን። በሚሻለው ኪዳን ውስጥ እግዚአብሔር ለኪዳኑ ምሎልናል ብለን ተናግረናል። እንዴት ነው መሐላው? ይሄ ደግሞ በተለይ እኛ አሕዛብ ለተባልን ያለው ፋይዳ ምንድን ያለ እንደሆነ ባለፈው ጊዜ ካየነው የመጨረሻ ሐሳብ ጋር ተነስተን ለማየት እንሞክራለን። በዛ ክፍል ውስጥ ያለው አብርሃም በዘፍጥረት 15 ላይ ከእግዚአብሔር ጋር ያደረገውን የመሐላ ስርዓት ነው የምንመለከተው። በምዕራፍ 14 ላይ አብርሃም በዘፍጥረት ማለት ነው አንድ ጽኑ ጦርነትን ተዋክቶ አሸንፎ መጥቶ ነበር። ነገር ግን ከዚህ በኋላ አብርሃም የሚተክዝበት የራሱ ጉዳይ ነበረው። እንደሚታወቀው ረጅም ጊዜ ልጅ አልነበረውም። የልጅ ጉዳይ ያስተክዘው ነበረ። በዛ ትካዜ ውስጥ እያለ እግዚአብሔር ወደ አብርሃም በራእይ መጣና ተገለጠለት። ለአብርሃም ምን አለው? አትፍራ፣ አብርሃም አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋም እጅግ ትልቅ ነው አለው። እጅግ ታላቅ ነው በማለት ተናገረው። አብርሃም ይሄ ቃል በሚመጣለት ጊዜ የሚጨበጥ ተስፋ አልነበረውም። ብርቱ ተስፋ አልነበረውም። ድካም ድካም ይሰማው ነበር። ሐዘን ሐዘን ይሰማው ነበር። ስለዚህ አብርሃም እግዚአብሔርን ምን ትሰጠኛለህ ሲል ይጠይቀዋል። ምንድን ነው የምትሰጠኝ ለዚህ ለምትለው ተስፋ ምን ዋስትና ትሰጠኛለህ ይላል። አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ ለእኔ ዘር አልሰጠኝም፣ እነሆ በቤት የተወለደው ሰው ይወርሰኛል አለ። አብርሃም ይሄ ተስፋ ቃል ሲመጣለት በጣም ያረጀ ይመስላል። ከሀገሩ እንኳን ሲወጣ 75 ዓመቱ ነው። ምናልባት ብዙ ዓመት የሆነው ይሆናል፣ ወደ 80-90 ዓመት የሆነው ይሆናል ይሄ ቃል በሚመጣለት ጊዜ። እናም ተስፋ የቆረጠ ዋስትና ያጣ ሰው ድምፅ ነው እዚህ ጋር የምንሰማው። የእግዚአብሔር የተስፋ ቃል ግን ወደ አብርሃም ይመጣል። ወደ አብርሃም ይመጣና ምንድን ነው የሚለው?
ይህ አይወርስም፣ ነገር ግን ከጉልበት የሚወጣው እርሱ ይወርሳል አለው። ይሄ አይወርስም፣ እግዚአብሔር ሲመጣ ምንድን ነው? አይወርስም፣ ይሄ አይወርስም፣ ከጉልበት የሚወጣ ነው የሚወርሰው፣ ራስ የምትወልደው ልጅ ነው የምትወርሰው አለው። እናም እግዚአብሔር አብርሃምን ወደ ሜዳ አወጣውና ሰማይን ተመልከት አለው። ከዋክብትን ልትቆጥራቸው ትችል እንደሆነ ዘርን እንደዚሁ አደርጋለሁ አለ። የሰማይ ከዋክብት ምን ያህል ብዙ እንደሆኑ ለመቁጠርም እንደሚያዳግቱ ሁላችንም እንረዳዋለን። አብርሃም አውጥቶት እግዚአብሔር ያደረገው ምንድን ነው? ተመልከት ነው ያለው፣ እየው ነው ያለው። ይህንን መቁጠር ትችላለህ? እንግዲያስ ዘሮችን መቁጠር ትችላለህ? ይህን መቁጠር ይቻል፣ ዘሮችን እንደዚህ ነው የሚሆኑት አለው። አብርሃምም ይህንን ሲሰማ መጽሐፍ በተለይ በአዲስ ኪዳን በተደጋጋሚ የሚጠቅሰውን አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የሚለውን ቃል እዚህ ጋር ነው የምናገኘው። ለመጀመሪያ ጊዜ አብርሃም አመነ፣ እግዚአብሔር ያንን የሚያህል ልጅ ዘር እንደሚሰጠው አመነ፣ እግዚአብሔርን አመነ፣ እግዚአብሔር በእግዚአብሔር ተስፋ አደረገ። ከዚህ ቀጥሎ እግዚአብሔር ግን ተስፋ መስጠቱን ቀጥሎ ነበር። ቀጥሎ ምንድን ነው ያለው? እችን ምድር ትወርሳን ዘንድ እንድሰጥ ከከለዳውያን ዑር ያወጣሁ እኔ እግዚአብሔር ነኝ አለ። እግዚአብሔር አብርሃምን ከሀገሩ ሲያወጣው በአብርሃም ላይ ልዩ የሆነ ተስፋ ነበረው ወይም እምነት ነበረው። እግዚአብሔር በሱ ላይ የጣለው እምነት ነበር። አብርሃም ግን በላዩ ላይ ከሚያልፈው ነገር የተነሳ ብዙ ጊዜ ተስፋ ይቆርጥ ነበር። ብዙ ጊዜ ያዝን ነበር። ብዙ ጊዜም ይቆዝም ነበር። እንዲሁም ብዙ ጊዜ በጥያቄ ውስጥ ነበር። እግዚአብሔር ግን በአብርሃም በኩል ሊሰራው ያለው ስራ በጣም ብዙ ነው፣ የትየሌሌ ነው። ያንን ስራ እግዚአብሔር በሱ ውስጥ ሊሰራ ያስብ ነበር። አሁንም ጥያቄው ቀጠለ። አብርሃም ጠየቀ። በእርግጥ የአብርሃም ህይወት ይደንቃል። አብርሃም ከግብፅ ምድር ከኡር ከመሶፖታሚያ ከባቢሎን የወጣ ቢሆንም ሄዶ በሰፈረባት ምድር መሰረቱ የጠለቀ ቤት አልሰራ፣ በድንኳን ነበር የሚኖረው። ግን ምን አለ እዚህ ጋር? ይህንን እንድወርስ በምን አውቃለሁ አለ። እግዚአብሔር ደግሞ ተስፋውን ሊያጸናለት ስለፈለገ ከአብርሃም ጋራ በጥንት ዘመን የነበረውን አይነት የመሐላ ቃል ኪዳን ሊያደርግ የወደደ ይመስላል። ስለዚህም አብርሃም የሶስት ዓመት ጊደር፣ የሶስት ዓመት ፍየል፣ የሶስት ዓመት በግ፣ ዋኖስም እርግብም ያዝልኝ አለው። ከዛም እነዚህ ሁሉ ወሰደለት፣ ለሁለትም ከፈላቸው። የተከፈሉትን በየወገኑ ትዩ አደረጋቸው። እናም በእግዚአብሔር ፊት አመጣ። ተስፋው ሊመጣ ሲል ግን ተግዳሮት ሆነበት። አሞራዎች መጡ፣ ወረዱ፣ እግዚአብሔር አልመጣም፣ አበረራቸው፣ ፀሐይ ገባች። አብርሃም እንቅልፍ እንቅልፍ አለው፣ ደከመው። ይህ ድንጋጤና ታላቅ ጨለማ ወደቀበት። ይሄ ሁሉ ሲሆን እግዚአብሔር አልመጣም። አብርሃም እየተጠባበቀ ነበር፣ ከእግዚአብሔር ጋር አብሮ ሊማማል። በጥንት ዘመን እንደነበረው እነዚህ የሰውነት የተከፋፈሉ ስጋዎች ከተከፋፈሉ በኋላ በጥንት ዘመን በግራና በቀኝ ከወፎቹ በስተቀር ከወፎቹ ስጋ በስተቀር በግራና በቀኝ ይመጣና የእንስሳው ስጋ እንዲህና እንዲህ ይሆንና በዛ በተከፋፈለ በእንስሳ ሰውነት መካከል ተማማዮች፣ ሁለት ተማማዮች እያለፉ በዛ በተከፋፈለው ስጋ መካከል እያለፉ አንዳቸው ለአንዳቸው ቃል ይሰጣሉ። ብከዳህ እንደዚህ አርገኝ፣ ብከዳህ እንደዚህ አርገኝ እየተባባሉ ሁለት የመካከለኛው ምስራቅ ወዳጆች የሚማማሉበት የመሐላ ስርዓት እንደነበራቸው የጥንት ታሪኮች ላይ ይነገራል። አብርሃም ከእግዚአብሔር ጋር እንደዚህ ሊማማል ፈልጎ ሳለ አሞራዎች መጡበት፣ ድካም መጣበት፣ እንቅልፍ መጣበት፣ ደግሞ ፍርሃት ድንጋጤ መጣበት። በዚህ ሁሉ ግን እግዚአብሔር ድንገት መጣ። ተስፋ በሌለበት ሰዓት፣ አስጨናቂ በሆነበት ሌሊት ጨለማ፣ እግዚአብሔር መጣና እንደዚህ አለው፣ ዘር ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ አለው። ባሪያ አድርገውም 400 ዓመት ያስጨንቋቸዋል። ደግሞ በባርነት በሚገዟቸው ሕዝብ ላይ እኔ ፈርዳለሁ። ከዚያ በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶች በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን
ወደዚህ መለሳሉ ያሞራውያን ኃጢአት ገና አልተፈጸመምና ይልና እግዚአብሔር ብቻውን ቃል እንዴት እንደገባለው ደሞ ሲናገር ፀሐይን በገባት ጊዜ ታላቅ ጨለማ ሆነ የምድጃ ጢስና የሳት ነበልባል በዚያ በተከፈለው መካከል አለፈ በዚያን ቀን እግዚአብሔር ለአብርሃም እንደዚህ ብሎ ኪዳን አደረገ ከግብጽ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ እቺን ምድር ለዘር ሰጥቻለሁ ከዛ እግዚአብሔር በዚህ መሐላ እግዚአብሔር ማለለት በዛ አሁን ምንድነው እግዚአብሔር ያደረገው በላብራም ሌሎች የኪዳን መጻፍቶችን በመናጠናበት ጊዜ ላብራም ጽኑ የሆኑ መሐላዎችን ጽኑ የሆኑ ተስፋዎችን ሰጥቶት ነበር እግዚአብሔር እንደተናገረ ነው እንደዛ ይሆነው በዕብራውያን 6 ከቁጥር 15 እስከ 20 ሰዎች ከነሱ በሚበልጠው ይምላሉ ለማስረዳት የሆነውን መሐላ የሙግት ሁሉ ፍጻሜ ይሆናል ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸ ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይህም ተስፋ እንደ ነፍስ መልዕክ አለን እርሱም እርግጥና ጽኑ የሆነ በመጋረጃው ውስጥ የገባ ነው በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ አያችሁ አሁን ምንድነው የሆነው እግዚአብሔር በአብርሃም በዛ በተከፋፈለው ሰውነት የገባው ኪዳን መሐላ በቂ ሆኖ ስላላገኘው ወይም ያ መሐላ የማለው ቃል ስላላረካው በልጁ ማለለት ልጁ ኢየሱስ ክርስቶስ በተከፋፈለ በተቆራረጠ ሰውነቱ በደቀቀ ሰውነቱ መካከለ ሆኖ በሚፈሰው ደሙ መካከለ ሆኖ በዛ በተቆራረጠ በግርፋት በድብደባ በተከፋፈለ በደም በተለወሰ ሰውነቱ በኩል ሆኖ ለኛ ማለልን በመሐላ የጸና ኪዳንን መሰረተልን አሁን በብሉይ ኪዳን እንደነበረው መስዋዕት መቅረብ የማያስፈልገን እንደ እስራኤላውያን የሚቃጠል መስዋዕት ይዘን መቅረብ የማያስፈልገን ወይም የሚሰዋ መስዋዕት ይዘን መቅረብ የማያስፈልገን ለዚህ ነው ለምን ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኖ ወደ ቅድስ ገባልን በመሐላው ኪዳን ገባልን መካከለኛ ሆኖ ገባልን ስለዚህ ይሄ ስለኛ ዋስትናችን ነው መሐላው ዋስትናችን ነው ምሎልናል በማ በተከፋፈለው ሰውነት አይደለም በኢየሱስ ሰውነት አንዳንድ ጊዜ እግዚአብሔር ወይ ተወደነ እንዴ አዎ ወዳለ ምን ያል ይሄው ይሄን ያል ብሎ ማለልን ኢየሱስን ያሳየ ማለልን ማለት ነው ጌታ መንፈስ ማስተዋልን ይስጠን ሌላው ስድስተኛው ነጥብ ኢየሱስ ሁነኛ ዋስትናችን እንደሆነ ካየን ሌላው ዋስትናችን ደግሞ መንፈሴን እሰጣችኋለሁ ብሎ ቃል ገብቶ ነበር መንፈሱን እንደሚሰጥ መንፈስ ቅዱስን እሰጣችኋለሁ ብሎ ቃል ገብቶልን ነበር መንፈስ ቅዱስ ለኛ ዋስትናችን ይሄ ሁሉ ሊገባን የሚችለው ይሄ ዋስትና ሊገባን የሚችለው መንፈስ ቅዱስ በእኛ ውስጥ ህይወት ሲሰጠን ነው ማስተዋል ሲሰጠን ነው ያለ መንፈስ ቅዱስ እነዚህ ያልናቸው ነገሮች ማረጋጋት አንችል ሶስት አቅጣጫዎች ናቸው ያሉት ይሄ ዋስትና የሚያስፈልገን አሁን የኖር ነው አለ ጌታን ስንቀበል ጌታን በመቀበላችን ያገኘነው ነገር አለ ጌታን ከመቀበል እስከ ጌታ መምጣት ያለው ጊዜ አለ ጌታ ሲመጣ ያለው ነገር አለ እንደገና ልመለስበት ሶስት ነገሮች አንደኛ ጌታን ስንቀበለው ስላለው ነገር ምን ዋስትና አለ? ሁለተኛ ከጌታን ከተቀበልን ጀምሮ ጌታ እስኪመጣ ባለው ጊዜ ውስጥ ምን ዋስትና አለ? ሶስተኛ ጌታ ሲመጣስ ስለሚሆነው ምን ዋስትና አለ? ምን ማለት ነው? ስለ ጽድቃችን ጌታን ስንቀበል፣ ስለ ቅድስናችን ጌታን ከተቀበልን እስከ ጌታ መሄድ ወይም ጌታ መምጣት፣ ስለ ቤዛነታችን ጌታ ሲመጣ ዋስትና ምን አለን? መጽሐፍ ይነግረናል መጽሐፍ ቅዱስ እነዚህ ሶስት ነገሮች በወፍ በረር እነግራቸዋል የመጀመሪያ ድነናል ስንል ዋስትናችን ምንድነው ምን ማስረጃ አለ መንፈስ ቅዱስ የመንፈስ ቅዱስ ማህተም በጽኑ መሐላ የታተመ ኪዳን ውስጥ ነን ያለው አዲስ ኪዳን ውስጥ ነን ያለው መንፈስ ቅዱስ
መንፈስ ቅዱስ ለድነት ስለመዳናችን ዋስትና ይሰጠናል። እንዴት ነው ዋስትና የሚሰጠን? ድነናል የምንለው ባፋችን ወይም ባንደበታችን ብቻ አይደለም፣ መንፈስ ራሱ ስለመዳናችን ስለሚመሰክርልን ነው። የታተመ በልባችን ውስጥ የታተመ እርግጠኝነት ስላለን ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 እና 22 ላይ ደግሞም ያተመን ይላል። የመንፈሱ ማያዣ ወይም ዋስትና በልባችን የሰጠን እሱ ነው። መንፈስ ቅዱስ ለደህንነታችን ይመሰክርልን። በውስጣችን ያለው መንፈስ ቅዱስ መዳናችንን ይነግረናል። ከኃጢአታችን መንጻታችንን ይነግረናል። የስሙ ኃይልና ጉልበት እንዳዳንን ይነግረናል። የኃጢአት ስርየት እንዳገኘ ኃጢአታችን ይቅር እንደተባለ ዳግመኛም እንደማይታሰብ መንፈስ ቅዱስ ነው የሚነግረን። ድነናል ስንል ታትመን ነው። ውስጥ ያልታተመ ሰው ስለ ድነቱ ይቅርታ ስለ ይቅርታ ማግኘቱ እርግጠኛ ሊሆን አይችልም። ሁለተኛ የአገልግሎት ብቃት ዋስትና፣ እሱን የማገልገል በፊቱ የማገልገል ተቀድሶ የማገልገል ተለይቶ የማገልገል ማንነትን ማህተምን የምናገኘው በመንፈስ ቅዱስ አማካኝነት ነው። እኛ በቃን ወይም ብቁነን ወይም እንችላለን ብለን ልናገለግል አንችልም፣ ግን መንፈስ ቅዱስ ስለ ብቃታችን ይመሰክርልናል በውስጣችን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች ልናስብ ለራሳችን የበቃን አይደለንም ይላል። እኛ የበቃን አይደለም። በውስጣችን ያለ የእግዚአብሔር መንፈስ ግን ታትመንበታል ያልነው ይሄ የመንፈሱ ማያዣ ወይም ዋስትና፣ ቀብድ ማለት ነው ዋስትና ታውቃላችሁ፣ ወይም ማያዣ ማለት ውስጣችን ያለው ያ የመንፈሱ ማያዣ ለማገልገል ብቃት እንዳለን ይመሰክርልናል። ብቃታችን ከእግዚአብሔር እንጂ ከራሳችን እንደሚሆን አንዳች የበቃን አይደለም። የሚገርመው ይሄ ብቃት ይሄ ማንነት ያገኘነው ግን በራሳችን እንደሆንን አይደለም። እንደውም ይሄ የኛ ማንነት እንደ ሸክላ ዕቃ የሚቆጠር ሲሆን እግዚአብሔር በዚህ ፈራሽ በሆነው ወዳቂ በሆነው ሊስት ሊሳሳት ሊቆሽሽ ሊበላሽ በሚችል ማንነታችን ውስጥ አውቆ በክብር ይሄንን አገልግሎትን አኑሯል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ይላል። በእግዚአብሔር አምኖ ሸክላ በሆነው ተሰባሪ በሆነው ፈራሽ በሆነው ማንነት ውስጥ የሚከብር አገልግሎትን ሰጥቶናል። ወገኖች ሆይ የምታገለግሉ ሰዎች ብቃቴ እግዚአብሔር ነው በሉ። ለማገልገል ፈራ ተባ የምትሉ ሰዎች በእግዚአብሔር ብቃት እንደምታገለግሉ አስቡ። ዋስትናችሁ የእናንተ ጽድቅ፣ የእናንተ አቅም፣ የእናንተ ጉልበት ሆኖ አያውቅም። የክርስቶስ ኢየሱስ ማንነት በመንፈስ ቅዱስ የተመሰከረልን። ይህ ብቻ አይደለም፣ ለማገልገል ደግሞ ያቆማችሁ አለመብቃት እየተሰማችሁ ማገልገል ያቆማችሁ ራሳችሁን በብዙ የምትኮነኑ፣ አዎ ተገቢውን የሆነውን መጽሐፍ ቅዱሳዊ እውነትና ስርዓት በማድረግ በፊቱ መቅረብ እንጂ ከአገልግሎት መሸሽ አይደለም መፍትሄው። ወደ አገልግሎት ተመለሱ። ብቃታችሁ እሱ ነው። በሸክላ ዕቃ ውስጥ ፈራሽ እሱ ራሱ እያወቀ ነው። መቼም እግዚአብሔር አንተንና እኔን ታምኖ እግዚአብሔር አገልግሎት አላስጀመረን። አገልግሎት ያስጀመረን እግዚአብሔር የራሱን ብቃት ታምኖ ነው። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሆነ ልናስብ ለማሰብ እንኳን የበቃን አይደለም። ይሄን ሳስብ ከዓመታት በፊት የሰማሁት አንድ ታሪክን አስታውሳለሁ። ሴትዮዋ ከመርካቶ ዘንቢሏን ይዛ ዕቃ ገዝታ ስትመለስ 23 ቁጥር አውቶቡስ ውስጥ ገባች እና ሌላ አንድ ሰው ደግሞ ተከትሏት ገባ። ሌላ አንድ ሰው አንድ ሽማግሌም ገቡ እዛ ባስ ውስጥ። ባሱ ሲሄድ እንደቆየ ጥቂት እንደቆየ ያንደኛው ሽማግሌ ሰው ብሬን ብሬን አሉ። ብዙ ብር እንደተበሉ ጮው አሉ። ከዛ እዚሁ ባስ ውስጥ ነው የተወሰደብኝ አሉ። በቃ ባሱ ይቁም አሉ። ባሱ ቆመ። ሰው ሁሉ እንዲፈተሽ ፖሊስ ጣቢያ ተወሰደ። ባሱ ማንም አልወረደም። ከገባጅ ሁሉ ሰው ኪሱ ተፈተሸ። ሰውየው ያሉትን ያክል ብር ግን እዛ አውቶቡስ ውስጥ አልተገኘም።
ከዛ ሱሳቸው ክብራቸውንም ብራቸውንም አጥተው ሌላ ቦታ ጥለው እዚህ ዝም ብለው ማንንም ስም ይነቅፋሉ ምናምን ብለው አውቶቡሱ ካቆመበት ጉዞውን ቀጠለ። ድንገት እየተጓዘ መጥቶ ቀበና ድልድይ የሚባለው ቦታ ላይ ሲደርስ ያቺ ዘንቢል ያዘችው ሴትዮ ወረደች። ሌላኛው ወጣት ሰውም ተከትሏት ወረደ። አውቶቡሱም ሽማግሌውን ይዞ ሌሎቹን ተሳፋሪዎች ይዞ ወረደ። አውቶቡሱ ሄደ ወደ ላይ ወደ መገናኛ። ትንሽ እንደሄደች ቁልቁለት ቁልቁል ስትሄድ ያወጣት ሰው ተጠጋትና የኔት እሱ ዘንቢልሽ ውስጥ ያለውን ጀበና ትሸጭልኛለሽ ብሎ 10 ብር አቀረበላት። የዛን ጊዜ ጀበና በጣም ርካሽ ነው። ታሪኩ በሚነገርበት ጊዜ ምናልባት ብር ከ50 2 ብር የሚሸጥበት አሁን እንኳን በጣም ውድ ሆኗል ይባላል። ምናልባት በመቶዎቹ ነው አሁን የሚሸጠው። የዛን ጊዜ ግን ዋጋው ብር ከ50 ወይም 2 ብር ነው። ሴትዮዋ ደነገጠች። የ2 ብሩን ጀበና 10 ብር ሲተምን ብዙ እጥፍ 5 እጥፍ ሲያደርገው ደነገጠ። አረ ውሰደው አለች። ሰውየው ግን ቁም ነገሩ ከጀበናው ሳይሆን ጀበናው ውስጥ ካለው ብር የተነሳ ነበር። እዛው ሰበረና ብሩን ይዞት ሄደ። ይሄ ምን ያሳየኛል መሰላችሁ? እኛ ውስጥ ያለ ብቃት የኛ ብቃት አይደለም፣ ተሰባሪ ነው ማንነታችን። ግን አመነ እግዚአብሔር እንደዚህ እንዳይሰበር እየጠበቀ እየተንከባከበ እኛን ማንነታችንን ስንሰበር እየጠገነ እዚሁ እንደ ሸክላ በቀላሉ ሊሰበር ሊበላሽ የሚችል ማንነት ውስጥ አስቀመጠ። ስለዚህ ዋስትናችን መንፈስ ቅዱስ ነው። መንፈስ ቅዱስ ለአገልግሎት ዋስትናችን ነው። የሚያቆመን እሱ ነው። በስሙ የሆነ የኃጢአት ስርየት ካገኘን በኋላ ለመንፈስ ቅዱስ ጌታ ኢየሱስ የሚከብረው በመንፈስ ቅዱስ ነው። መንፈሱን ሰጠን፣ አፈሰሰው በእኛ ላይ ልጁን ኢየሱስ ክርስቶስን እንዲያከብር። ስለዚህ የምናገለግለው በመንፈስ ቅዱስ ኃይል ነው። ሶስተኛ ዋስትናችን መንፈስ ቅዱስ የሚያደርገው ነገር ምንድን ነው? የዘላለም መኖሪያ እንዳለን አትሞናል። ሁለተኛ ቆሮንቶስ ምዕራፍ 5:5 ላይ ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እሱም የመንፈሱን መያዣ ወይም ዋስትና ሰጠን ይላል። ስለ ዘላለም ሕይወታችን ስናስብ መንፈስ ቅዱስ ነው ዋስትና የሚሰጠን። የዘላለም ሕይወት አለህ ይለናል። የዘላለም ሕይወት አለሽ ይለናል። ለዘላለም ትኖራለህ። ዘላለም እንዴት እገባለሁ? መንፈስ ቅዱስ ዋስትና ታትም ያለው ያልታተመ አይገባም። በመንፈስ ቅዱስ የታተመ በመንፈስ ቅዱስ ማህተም የተደረገበት ብቻ ይገባል። እስቲ ወረቀት ማተም አለው ግባ። በመንፈስ ቅዱስ ይሄ እንደ ምድራዊ ስርዓት አይደለም። ስለዚህ ወገኖች ሆይ ይሄ ዋስትና እንዳለን አውቀን በፊቱ በጽናትና በመታመን ልናገለግለው ያስፈልገናል። ይህንን ዋስትና ችል ልንለው አይገባም። ፍቅሩ ዋስትናችን ነው። ደሙ ዋስትናችን ነው። የኑዛዜው ቃል ዋስትናችን ነው። ስሙ ዋስትናችን ነው። የመሐላው ቃል ዋስትናችን ነው። ከምንም ይልቅ ዋስትናችን መንፈስ ቅዱስ፣ ስለ ድነታችን፣ ስለ አገልግሎታችን ብቃት፣ ስለ ዘላለማዊ መኖሪያችን ብቃት፣ ለዚህ ሁሉ ዋስትና የሰጠን የጌታ ኢየሱስ ክርስቶስ ክህነት ነው። ዛሬ ይህንን አስገራሚ የሆነ የኢየሱስ ክርስቶስ ክህነት አገልግሎት በማየት ትምህርታችንን የምንፈጽመው የእሱን ክህነት በማየት ነው። ኢየሱስ ይህ ሁሉ ዋስትና ሊሰጠን የቻለው ሌላው ቀጥቶ መንፈስ ቅዱስ በእኛ ላይ የወረደው ያተመን ምክንያት በኢየሱስ ምክንያት ነው። ኢየሱስ ሊቀ ካህናችን ነው። ኢየሱስ ስለ እኛ ዋስትና ባቀረበባቸው ክፍሎች ሁሉ ስለ ሊቀ ካህንነቱ አስገራሚ ገለጣዎችን እናገኛለን። ስለ መካከለኝነቱ አስገራሚ ገለጣዎችን እናገኛለን። ለምሳሌ ስለ ፍቅሩ እንመልከት። በዕብራውያን 4:13 ላይ እኛን በሚቆጣጠሩ በእሱ አይኖች ፊት ነገር ሁሉ የተቅራቆተና የተገለጠ ነው እንጂ በእሱ ፊት የተሰወረ ፍጥረት የለም። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ኢየሱስ ሊቀ ካህናችን ነው። አፍቃሪ ሊቀ ካህን ያለ
በድካማችን የሚራራ ድካማችንን ይያወቀ ምህረት ሊያደርግልን የተዘጋጀ አበዛው ደግሞ የማይ ይሄ ሁሉ መከራ ኢየሱስ የተቀበለው በእኛና በእግዚአብሔር መካከል ሆኖ ስለኛ በእግዚአብሔር ፊት ሊቀርብልን በዚህ ደግሞ ፍቅሩን ነው የሚገልጥልን ፍቅሩን ማንነቱን ነው የሚገልጥልን የኢየሱስ ፍቅር ልዩ ነው አስደናቂ ነው ዋስትና ያለው ነው ስለዚህ ሊቀ ካህናችን አፍቃሪ ሊቀ ካህን አለን ሊቀ ካህን በነበረ ጊዜ ኤሊ ታስታውሳላችሁ ምን አይነት እንደነበር ሐና ልቧ ተሰብሮ ወደዛ ወደ ቤተ መቅደሱ ስትሄድ አንቺ ሰካራም ስካርሽን አስወግጃል እንደዚህ አይነት ሊቀ ካህናት አሉ ሰዎች ሁሉ ድካም አለባቸው እሱ ግን እንደዚህ አይደለም በድካማችን የማይፈርድ ነው ደሙ በሊቀ ካህንነት ውስጥ እናየዋለን ዕብራውያን 12:22 ላይ ነገር ግን ወደ ጽዮን ተራራ ወደ ያው እግዚአብሔር ከተማ ደርሳቸዋል ወደ ሰማይቷ ኢየሩሳሌም ወደስታ ወደ ተሰበሰቡት ወደ አላፍት መላእክት በሰማያት ወደ ተሰበሰቡ ወደ ቡክራት ማበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይሄ ሁሉ ኢየሱስ የተሸከመው የክህነት ተግባር ነው ተመልከቱ ኢየሱስ መካከለኛ ስለሆነ በሱ መካከለኝነት የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም እማይከስ የማይወቅስ ጩኸቱ የማያስበረግግ አገር ጥሎ የማያስኬድ ጭንቅላትን የማያስዝ ጆሮን አይንን ድፍና አድርጎ አልሰማም አላይም ወደማያስብል ይልቁን ወደሚያቀርብ ወደ ምሕረት ወደሚጠራ ወደ እሱ ቀርበናል ደሙ በሊቀ ካህንነት ውስጥ ትልቅ ተግባር አለው በብሉይ ኪዳን መስዋዕት የሚሆን ይገደላል ሊቀ ካህኑ ደሙን ይዞ ይቀርባል ኢየሱስ ግን የራሱን ደም ይዞ ቀረበ የራሱን ደም መካከለኛ ሊሆን ሊያስታርቅ ኢየሱስ መካከለኛ ነው አስታራቂ ነው አማላጅ ነው ስንል እኛ አማላጅነቱ ዛሬም እየወደቀ እየተነሳ ይቅርበላቸው ይላል ማለታችን አይደለም ተማላጅነቱን ቸል ብለን ወይም ዘንግተን ወይም ከክብሩ ዝቅ አድርገን አምላክነቱንም ሽረን የፍጡርን ገጸ ባህሪ ሰጠን ፍጡር ነው ማለታችን አይደለም በራሱ መካከለኛ ሆኖ ሰውንም አምላክንም ወክሎ የራሱን ደም የሰው ደም እንደ ሰው ፍጹም ደም ሰው በሆነበት ደሙን ይዞ በመቅረቡ ምክንያት ነው ያስታረቀ መካከለኛ የሆነን አማላጅ የሆነን ኢየሱስ ፍጹም መካከለኛ ነው ሰው መካከለኛ ቢሆን እንደ ኢየሱስ ሊራራ አይችልም እንደ ኢየሱስ አይነት ሊቀ ካህን የትም ልናገኝ አንችልም አንዳንድ ጊዜ እኛ እንኳን ትንሽ ጽድቅ በተሰማን ጉዳይ በሌላው ሰው ላይ እንዴት ነው የምንፈርደው እንዴት ነው የምንኮንነው እንዴት ነው በዛ ሰው ላይ ብያኔ የምንሰጠው ኢየሱስ ግን እንደዚህ አይደለም አይፈርድም አይኑ እንዳየች የማይፈርድ ጆሮ እንደሰማች የማይበይን መካከለኛችን ኢየሱስ ነው በድካማችን የሚራራ ሊቀ ካህናችን ነው የማይሞት ሊቀ ካህን መሐላ ሰጥቶናል ይሄ ሊቀ ካህን ምሎልናል የማለ ሊቀ ካህን ታማኝ ሊቀ ካህን ያለን በመሐላው በኩል ደግሞ ሊቀ ካህናቱን ሊቀ ክህነቱ እንዴት እንደተገለጠ ተመልከቱ ዕብራውያን 7 ላይ እነርሱ ያለ መሐላ ካህናት ሆነዋል እርሱ ግን ጌታ አንድ ጊዜ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነው ብሎ ማለ አይጸጸትም ብሎ በተናገረ ጊዜ ከመሐላ ጋር ካህን ሆነዋል ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል እዚህም ጋር ክህነቱ ነው መሐላውን ያስከተለው ለክህነቱ ምሎልናል እዛ ቦታ ላይ ለሚፈጸመው በሱ በኩል የሚመጡትን ሁሉ ኃጢአታቸውን ይቅር ሊል ደግሞ ላስብ ኃጢአታቸውን ደግሞ ላስብ ሊምር ኢየሱስ ቃል ገብቶልናል አስገናቂ የሆነ የመሐላ ስርዓት በተፈጸመበት እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው ባለበት በዚህ ክፍል ላይ ኢየሱስ እንዴት ሊቀ ካህናችን እንደሆነ
የምንገነዘበው ልዩ ነገር አለ። ስለምልጃው ስለአማላጅነቱ ተጠቅሷል። የኢየሱስ አማላጅነት ወገኖች ሆይ የሚያስፈራ የሚያሳቅቅ ጉዳይ አይደለም። ዝቅ የሚያደርገው ጉዳይ አይደለም። ከክብሩ የሚሸርፍበት የሚቀንስበት ጉዳይ አይደለም። እንደዚህ ይላል፣ እነሱ እንዳይኖር ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነሱም ሊያማልድ ዘወትር በሕይወት ይኖራል። ስለዚህም ደግሞ በእሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። በኢየሱስ በኩል የሚመጡትን ሁሉ ሊያድን ይችላል እግዚአብሔር። አንዳንዶች ይህን ሲሉ አይ አንድ ጊዜ ብቻ ለምንገባበት ነው እንጂ ከዛ በኋላ ለሚሆነው ነገር ያን ያክል የኢየሱስ ክርስቶስ አማላጅነት ወይም አስታራቂነት ወይም መካከለኝነት አስፈላጊ አይደለም። በራሳችን ጥረት ከዛ በኋላ ያለውን በራሳችን ጥረት በስራችን በኩል ነው መግባት የምንችለው ብለው ያስባሉ። ግን መጽሐፍ እንደዚህ አይልም። ይህንንም በአንደኛ ዮሐንስ ምዕራፍ 2 ላይ እንደዚህ ይላል፣ ልጆች ሆይ ኃጢአት እንዳታደርጉ እንጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰረያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ይላል። ለዓለም ሁሉ ገና ለሚመጣ ሁሉ፣ ለእኛ ብቻ አይደለም። ለዓለም ሁሉ ኃጢአት ነው፣ ለእኛ ብቻ አይደለም። የኢየሱስ ክርስቶስ መካከለኝነት ለሁሉም ነው። ከዳንን በኋላም መካከለኝነቱ ያስፈልገናል። በልጁ በሱ በኩል ነው። በጌታ በኢየሱስ ክርስቶስ ስም ስንል በዛ የሚመጣው ሊቀ ካህንነቱ እዛ ጋር ይመጣል። ሰዎች ሁሉ ከእነሱ በሚበልጠው ይምላሉ። ለማስረዳትም የሆነው መሐላ ሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በውለት በማይለወጥ በፊታችን ያለውን ተስፋ ለመያዝ ለሸሸ ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልቃለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃው ውስጥ የገባ ነው። ለዚህም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ። በመሐላው በዚህ ጽኑ መሐላ በኩል ኢየሱስ በሊቀ ካህንነቱ በኩል ገባ። እዚህም ውስጥ አለ፣ ስሙ ሊቀ ካህንነቱ ውስጥ አለ። በጥንት ዘመን ካህናት ለእግዚአብሔርና ለሰው መካከለኛ ሆነው ይገባሉ። ስለ ሰው ሰውን ወክለው ይገባሉ። በአዲስ ኪዳን ግን የኢየሱስ ስም መካከለኛ ሆኖ በኢየሱስ ስም ስንል እግዚአብሔር ይህንን ስም ያከብረዋል። ከስሞች ሁሉ በላይ የሆነ ስም እግዚአብሔር ሰጠው ይላል። ከስሞች ሁሉ በላይ የሆነ ስም ፊልጵስዩስ ምዕራፍ 2 ላይ ከስሞች ሁሉ የሚበልጥ ስም፣ በሰማይ በምድር ያሉ ሁሉ የሚንበረከኩለት ስም፣ በዚህ ስም እንድንለምን ተሰጥቶናል። ስሙ መካከለኛ ሆኖ ስሙ ከእግዚአብሔርና በእኛ መካከል መካከለኛ ሆኖ ያገለግለናል። ስለዚህ በዚህ ስም በኩል ሊቀ ካህን እንደመሆኑ መጠን ኢየሱስ በዚህ ስም በኩል ስንገባ ይቀበለናል። ለመሆኑ ሊቀ ካህን ምንድን ነው? ሊቀ ካህናችን ዋስትናችን ነው ስንል ሊቀ ካህን ምንድን ነው? ሊቀ ካህን ይለናል ዕብራውያን ምዕራፍ 5:1 ሊቀ ካህን በሰው ተመርጦ በእግዚአብሔር ፊት የሚቆም እንደሆነ ሲያስረዳ ሊቀ ካህናት ሁሉ ኃጢአትንና ስለ ኃጢአት መባና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማል። ሊቀ ካህናት ስለ ሰው ኃጢአት መባና መስዋዕትን ሊያቀርብ በሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማል። ስለ ሰው ግን ሊቀ ካህን ድካም አያጣውም። ስለዚህ ለሰው ይራራል ተብሎ ይታሰባል። እሱ ራሱ ድካም ስለሚለብስ ላልተማሩና ለሚስቱት ሊራራላቸው ይችላል ይላል። ከሰው የሚመረጠው ለምንድን ነው? ለምንድን ነው መላእክት ያልሆኑት? ወገኖች ሆይ አንዳንድ መላእክትን በመጽሐፍ ቅዱስ ባህሪያቸውን ሳይ እነሱ መካከለኛ እንዲሆኑ እግዚአብሔር ቢፈቅድላቸው አንድ ሰው አይተርፋቸው። ምክንያቱም የሰውን ድካም አያውቁትም። እነሱ ፍጹማን ናቸው፣ ንጹሐን ናቸው፣ ጻድቃን ናቸው። ሰይፋቸው
ስለ እግዚአብሔር ጽድቅ የተመዘዘ ነው ዘወትር። ካገኙ አይምሩንም። ቁርጥርጣችንን ነው የሚያወጡት። በብሉይ ኪዳን አንዳንድ የመጽሐፍ ክፍሎች ላይ ይቻለው እግዚአብሔር ፈቅዶ መላእክት ድንገት ገብተው በደቂቃ ውስጥ ሺዎችን ሲፈጁ፣ እዚህ ጋር ሰዎች የተመረጡበት ምክንያት ምናልባት ሰዎች ስለሆኑ ስለ ሰው ድካም ያውቃሉና ይራራሉ። ግን እነሱ በዚህ ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕት ስለ ኃጢአቱ ሊያቀርብ ይገባዋል። ስለ ራሱ ኃጢአተኝነቱ እንዲሰማ ይፈልጋል። ግን ፍጹም ሆነ ወይ? አልሆነም። ሰውም እንኳን ሆኖ ስለ ሰው ፍጹም የሆነ መራራት ሊራራ የሚችል አልተገኘም። ሌላው ደግሞ እግዚአብሔር ይሄ ፍጹም ሆኖ ስላላገኛቸው፣ ለሰው ባላቸው ርኅራኄ ፍጹም ሆኖ ስላላገኛቸው ፍጹም የሆነ ሊቀ ካህን አስፈለገን፣ መካከለኛ አስፈለገን፣ ሁል ጊዜ ስለኛ የሚራራ ኢየሱስ አማላጃችን ነው ስንል ሁልጊዜ ልናስበው የሚገባው በዕብራውያን መጽሐፍ ምዕራፍ 9 ላይ እንደተጻፈው አሁን እየወደቀ እየተነሳ ብዙ ጊዜ መሞት እያስፈለገው ብዙ ጊዜ መከራ መቀበል እያስፈለገው እየወደቀና እየተነሳ ማራቸው የሚል ሳይሆን እባክህ ማራቸው እያለ የሚለምን ሳይሆን ስለኛ ፍጹም ሆኖ የሚታይልን ነው። በኃጢአት በወደቅን ጊዜ፣ በቆሸሽን ጊዜ ስለኛ ይታይልናል። ስሙን ይዘን ስንገባ የምመጣው በራሴ ክብር አይደለም፣ በራሴ ንጽህና አይደለም፣ በራሴ ጽድቅ አይደለም። የምመጣው በልጅ ስም በልጅ በኩል ነው ስንል እግዚአብሔር እኛን አያይም፣ ያደፈውን ማንነታችን አያይም። ኢየሱስ እጅግ የሚያስፈልግ ሊቀ ካህን የሆነ ለዚህ ነው። ኢየሱስ ስለኛ ይታያል። ስለ ኃጢአታችን ነው የሚታየው። እኛ እንዳንታይ ልጅ ሆነን አንድ ዲያቆን አንድ ጊዜ ይህንን ሲያስረዳን እንደዚህ አለ። ልክ ልጅ ሆነን አለ፣ በዛን ጊዜ በተሰበረ የከለር ያለው ጠርሙስ አይኖቻችንን ደቅነን ስንመለከት ቀይ ከሆነ ቀይ፣ የጠርሙሱ ከለር አረንጓዴ ከሆነ አረንጓዴ፣ ቢጫ ከሆነ ቢጫ እንደሚያሳየው እግዚአብሔር በክርስቶስ ኢየሱስ በኩል እኔን ሲያየኝ የኔ መልክ የኔ አለባበስ የኔ ቁመና ሳይሆን የኔ ጽድቅ የኔ መቆሸሽ የኔ መንጻት ሳይሆን የሚታየው ልጁ ነው። በልጁ ነው የምታየው። ስለዚህ ነው ኢየሱስ ያስፈለገን። ሌላው ደግሞ እነዚህ ሊቀ ካህናት በዕብራውያን 7:22 ላይ በተደጋጋሚ እንዳነሳ ነው ሟች ስለሆነ ሟች ስለሆኑ በሞት እየተሸነፉ አንዱ ሲመጣ አንዱ ስለሄደ ለዘላለም የሚኖር ሊቀ ካህን አስፈለገን። ፍጹምና ነውር የሌለው ተንኮል የሌለበት ሊቀ ካህናት እግዚአብሔር ይገባቸዋል አለን ዕብራውያን 7:26 ላይ። ቅዱስና ተንኮል ነውርም የሌለበት ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ እንዲህ አይነት ሊቀ ካህናት ይገባናል። ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው። አንዳንድ ሰዎች ኃጢአት ያላወቀውን ስለኛ ኃጢአት አደረገው ሲባል ኢየሱስ ራሱ ኃጢአት ሆነ የሚል ትርጉም ሲተረጉሙ ሰምቻለሁ። በእውነት ሊገባኝ አልቻለም። ኢየሱስ ኃጢአት አይደለም የሆነው፣ እኔ እንደተረዳሁት እንዳነበኩት ኢየሱስ ስለኛ ኃጢአት ምትክ ሆነ፣ ኃጢአታችን ምትክ ሆነ ሞተልን ነው ሐሳቡ። እንደ ሌሎች ሊቀ ካህናት ደግሞ መባና መስዋዕትን ማቅረብ አያስፈልገውም ይላል። እሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ አድርጓል። ኢየሱስ ሁሌ መስዋዕት ማቅረብ አይደለም ስራው፣ ራሱ መስዋዕት ሆኖ ነው የቀረበው። እንደ ዕብራውያን መጽሐፍ ምዕራፍ 7 ገለጠ ያቀረበው መስዋዕት ለዘላለም ስለሚሆን በየዕለቱ ማቅረብ አያስፈልገውም። ቅድም እንዳልኩት ዕብራውያን 9:24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቷ ምሳሌ ወደምትሆን ወደ ቅድስት አልገባም፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናት በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም።
እንዲያስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለዘላለም የሚታይል ሊቀ ካህን ምዕራፍ 9 ቁጥር 27 ዕብራውያን። ኢየሱስ ሁሌ ይታያል እንጂ በየቀኑ መስዋዕት መሆን አያስፈልገውም። መቅረቡ ብቻ በቂ ነው፣ ይታይልናል። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ደግሞ ክርስቶስ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ሶስተኛም አራተኛም ድጋሚ ያለ ኃጢአት ይታይላቸዋል። ያለ ኃጢአት ይታይልናል። እግዚአብሔር በማናችንም ጽድቅ ልቡ አልፎ አያውቅም። ኢሳያስ 64 ቁጥር 6 ላይ ኢሳያስ ሲናገር ጽድቃችን የምንለው እንኳን እንደ መርገም ጨርቅ ነው፣ ሁላችንን ረግፈናል፣ በደላችንም እንደ ንፋስ ወስደናል፣ ሁላችንም ርኩስ ሆነናል ይላል። ጽድቃችን እንኳን ሳይቀር በእግዚአብሔር ፊት እንደ መርገም ጨርቅ ነው የሚታየው። እሱ የሚታየው መቼ ነው? ስለኛ የጸደቅነው ወይም ትክክል የሆነው እኛ እግዚአብሔር በሰጠን በልጁ ታይተን ነው፣ በልጁ ቀርበን ነው እንጂ በእኛ ብቃት ተገኝቶብን አይደለም። ዕለት ዕለትም የምናገለግለው በእሱ ብቃት እንጂ በራሳችን ብቃት አይደለም። ወደፊትም የዘላለም ሕይወትን የምንቀበለው በእሱ ብቃት ተማምነን ነው። ኢየሱስ ካህናችን፣ ኢየሱስ ሊቀ ካህናችን፣ እሱን ብቻ ተመልከቱት ይላል መጽሐፍ። ሌላ ነገር አትመልከቱ፣ ኢየሱስን ብቻ ተመልከቱት። ዕብራውያን 3:1 ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ወይ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስን ብቻ ተመልከቱ ይለናል። የመጨረሻ ሐሳብ የአዲሱ ኪዳን ልዩነት ምንድን ነው? ይህንን ጥቅሉን ተናግሬ ጨርሳለሁ። አዲሱ ኪዳን ከእረፍት ይጀምራል። እረፉ እኔም አምላክ እንደሆንኩ እወቁ ይላል መዝሙር 46:10 ላይ። ክርስቶስን በማወቅ ማረፍ የሚፈልግ ሰው አለ? ይህን ክርስቶስን በማወቅ ይጀምር። ከእረፍት ነው የሚጀመረው። ከስራ አይደለም የሚጀምር፣ አርፎ ነው የሚጀመረው። አዲሱ ኪዳን የፍቅር ኪዳን ስለሆነ ለመጽደቅ ሳይሆን ጸድቆ የሚጀመር ነው። አስቀድመን እንጸድቃለን፣ ከዛ በኋላ ስራ እንጀምራለን። ስራ አያስፈልግም፣ ቅድስና አያስፈልግም፣ መልካም ስራ አያስፈልግም። ማንም ሊል አይችልም፣ ይህን መጽሐፍ ያወቀ ሰው። አዲሱ ኪዳን ለመጽደቅ ሳይሆን በመጽደቅ ነው የሚጀመረው። አዲሱ ኪዳን የተደረገልንን ነገር ይነግረናል። የምናደርገውን ሳይሆን የተደረገልንን ነገር እየነገረን ነው የሚጀምረው። አዲሱ ኪዳን እንዲህ ተነርጎልሃል፣ እንዲሆንሃል፣ እንዲያግኝተሃል፣ እንዲሆንሃል ነው ብሎ ተስፋውን የሚሰጠን። መጨረሻም አዲሱ ኪዳን በውጫዊ ለውጦች ሳይሆን በውስጣዊ ለውጦች ይጀምራል። ብቃታችን የአዲስ ኪዳን አገልጋዮች ያደረገን ብቃታችን በውስጥ በመሰራት ነው የሚጀምረው። ውስጣችን ሳይሰራ ውጫችን ተሰርቶ እንድንወጣ አያደርግም። ስለዚህ መካከለኛውን ኢየሱስን የሕይወታችን ቤዛና አዳኝ ጌታ አድርገን በላያችን ላይ እናንግሰው፣ ከፍ እናድርገው። የሞተው ለዚህ ነው። ኢየሱስ የአዲሱ ኪዳን ብቸኛ ዋሳችን፣ ዋስትናችን፣ በመሐላ አትሞ የሰጠን ኪዳን ውስጥ ያለን ሰዎች ነን። ጌታ በነገር ሁሉ ማስተዋልን ይስጠን። መልካም በዓል ይሁንልን። በኢየሱስ ክርስቶስ ስም ሻሎም።